መረጋጋት ይኖር ለዚህ ነበር መጀመሪያም ወጣቶች ቀድማችሁ ፎቶ ያዟና ለዚህ ነበር ስለዚህ አሁን መረጋጋትና አባቶች አሉ ጭቃ እንዳተረጋግጣቸው የከረንት ጋቢ ታጥቦ ማይደርቅም ስለዚህ ትንሽ ታገሱ መረጋጋት ይኖር አውቃለሁ ልጄ ግን እኮ የማደርገው ባጣና ግራው ቢገበይ ነው ይበም እኮ ወዶ አይደለም የሚሰርቀው ስለቸገረው ነው አውቃለሁ ይሁንና ልጄ ልጄት ብለኝ ሂድና ልጄን ፈልግ አባትነት የተንከባከበ ባላሳድግህን ወልጅ ያለውና አባት ነኝ አይደለም እንዳንተ ያለ ጨካኝ አረመኔ አባት የለኝም ሶስ አባትነቱን ተቀብላለሁ የምርጫ ነው ለኔ ግን ከተጣልኩበት ከወደኩበት ያነሳኝ ሄ የሆነ እግዚአብሔር አለኝ ይበቃኛል ልጄ እባክህን ስማኝ ህይወቴን በሐዘን ጀምሬ በሐዘን መፈጸሜ አያሳዝንህ ይሄ እኔን አይመለከትም በድላችን ይደጉ ብለት ተደዳል ወበድላችን አደግ ያባትነትን ፍቅርን አላውቅም እሺ አባትነቴን አትቀበል ግን አንድ ጊዜ ብቻ ጆሮን ሰጥ አድምጠኝ ኡፍ ያንተን ተረተረት የምሰማበት ጊዜ የለኝ እባክህ ልጄ ሶምሶን አንድ ጊዜ ብቻ አድምጠኝ እንደውም ልንገር ከዛሬ በኋላ ካንተ ጋር አቁሜና ተቀምጬ ልነጋገር ይቅርና አንተ በተገኘህበት ሁሉ እንደማልገኝ ነግራለሁ ከዛሬ በኋላ እዚህ ቤት መምጣት እኔ ማጣቆም ከሆነ በህይወት ከዚህ በላይ ነገር እንደሚገጥመ አትዘንጋ እንደማይፈልግ ነገር ማን ሳምሶን እንዴ አይልም በአንድ ወቅት መልካም መስሎት አየ ነገር አደረክ በኋላም ግን ተጸጸክ ልጄ ይሄ ያንቺ እንጂ የወንድምሻ አሳብ አመለካከት አይደለም እሱም ቢሆን አንድ ቀን ይረዳል ብዬ አስባለሁ አይሆንም ልጄ ዘመኑን ሁሉ በኃጢአት በጸጸት በስቃይና በእንግልት ተፈጸመ ሳይፈሽ አጋጥሞሽ ያውቃል ልጄ አሁን ልጄ አይታወቅም ይሆናል እኔ ግን ደስታና ፍቅር ምን እንደሆነ ሳላውቅ እስከዛሬ አለሁ ልጄ ሶስና አይዞህ አባቢ ካሁን በኋላ ያጣሁ ፍቅር ታገኘዋለህ እኔ እንከባከባለሁ ካጠገብህም አልለይም አይመስለኝም ልጄ እንዲህ ማድረግ አባቢ ይሆናልሽ ወንድምሽ ሶምሶን ጆሮን ሰጥቶ ባያደምጠኝ እኔ ይህን የተፈጠረውን ችግር ሁሉ ነገሩን እነግርሻለሁ አንቺ ዶሮሽን ሰጥተሽ አድምጪ ልጅ እንዲማድበላታት እግዚአብሔር አለ ሁሉም ነገር እሱ ባለው ቀን ይስተካከላል እና ልጅ ልጅ ያን ጊዜ እኔ ተሰብስቤ ሶንሶን የተወለደው አንቺ ከተወለድሽ ከሶስት ዓመት በኋላ ነበር እሱም እንደተወለደ አሁን እናታችሁ አረፈች በጣም አዘንኩ ህይወቴ ልቋቋመ በማልችለው መንገድ ውስጥ የወደቀችው የዛኔ ነበር የሆነ ያለው ነገር እጅግ አስጨነቀኝ የቅርብ ዘመዶች ሁሉ ጠሉ ከምሰራበት መስሪያ ቤት ሰርቼ ለመክፈል ብር ተበደርኩ
እናንተ በህይወታችሁ ምንም ነገር እንዳይደርስባችሁ ያቅሜን ጣርኩ ለማድረግ አደረግኩ። በኋላ የምሰራበት መስሪያ ቤት የሰራተኛ ቀነሳ በማድረግ ከምሰራበት መስሪያ ቤት ተባረርኩ። የተበደርኩትንም ገንዘብ በጥቂት ጊዜ ውስጥ እንድመልስ ያ ካልሆነ ግን ወደ እስር ቤት እንደምጣል የሚያመለክት ብጣሽ ወረቀት ደረሰ። የሆነ ያለውን ነገር መቋቋም አቃተኝ። የቅርብ ዘመዶቹ ሁሉ ሸሹ፣ ጓደኞቹ ሁሉ ተጸየፉኝ። ልጄ የእናንተ ማይታችሁና ጫጫታችሁ ልቅሶቹ አንጀቴ ይበላው፣ ምን ላድርግ? እናንተ ስታለቅሱና ስትሞቱ የማይበት የጨከነ ልቦና ባጣ በተኛችሁበት ጥያችሁ ጠፋ። ግን ምን ላድርግ ልጄ? አይታተኛ ነኝ አለ ተፋተኛ ነኝ አለ ለምጭ ምን ላድርግ ብለሽ ነው? የሚሆን አይመስለኝም ልጄ። አሁን እዚህ ቤት መቆየት የለብኝም። ባይሆኑ ለእናንተ ተሆናችሁ ዘንድ ይህችን ያዣት፣ በሌላ ጊዜ እመጣለሁ። ልጄ ምንድን ነው አባቢ? ገንዘብ ነው። ገንዘብ ሳይሆን ያንተን አባትና ፍቅር ነው የምፈልገው። አለው አልኩሽ እኮ ልጄ፣ አሁን ከዚህ ቤት መሄድ ይጠበቅብኛል። በሌላ ቀን ባይሆን እመጣለሁ ልጄ። እባክህን ጥለኸኝ አትሄድ። አለው አልኩሽ እኮ ተመልሼ እመጣለሁ ልጄ። ሶስና እባክሽን። ለምን ዋሻለሁ ልጄ? እባክሽን ተረጂ ልጄ። ጥያችሁ አልሄድም። ከአሁን በኋላ እናንተ ቤትም ጥያችሁ አልሄድም። በሌላ ቀን እመለሳለሁ። አሁን ቶሎ ብዬ ከዚህ ቤት ልጥፋ። ልጄ ሶምሶም ሳይመጣ መሄድ ይጠበቅብኛል። እባክህን ጥለኸኝ አትሄድ። አለሁ አልኩሽ እኮ ያዥ ልጄ። በይ አታልቅሽ። አንቺም ራስሽን አረጋጊ። ከአሁን በኋላ የትም ጥያችሁ አልሄድም። እስከ ዛሬ ለራሴ ስም ወራለሁ፣ ከአሁን በኋላ ግን ስለ እናንተ እኖራለሁ። ልጄ አይዞሽ፣ አታልቅሽ። ሶስናዬ ደህና ሁኚ በይ። አባቢ አባቢ ስለምንም የተነጋገርንበት ጉዳይ ያሰብክበት? ምንም የሚታሰብበት ጉዳይ አይደለም እኮ። ቆይ ግን እንዲያስጨከነህ አባቢ ሌላ የደረሰብህ በደል አለ? አባቴ ነው ብለሽ ተቀብለሻል፣ የምርጫሽ ነው። እኔ ግን አምኜ የምቀበልበት አቅም የለኝም። ለምን አትተውኝም? በወቅቱ መልካም መስሎ የታየውን ነገር አደረገ። በኋላም ግን ያደረገው ነገር ሁሉ ስህተት እንደነበር ስለተገነዘበ ተጸጸተ እና ለዛ ነዋ ስትሆን ሄደው። ጎሽ ለልጇ ስትል ተወጋች አይደል የሚባለው? ትቶን አስተኝቶን ከሚሄድ ይልቅ እዚህ ሆኖ አብረን በራብ ብንሞት አይሻለንም ነበር? ልክ ነህ። ግን እኮ አባቢ የአባትነት አንጀት አልችል ብሎ እንጂ ጠርቶን ይመስላል። አታስቂ ሶሲ። ለዛ ነዋ ስለሚወደድ ነዋ ለምን ተኛንበት ጥሎን ሄደው። እግዚአብሔርም ሰይጣንም አንድ ስራ ለመስራት የሰው ልጅ ነው የሚጠቀሙት። የሰደቡንን ብንሰድም፣ የመቱንን ብንመታም፣ የጣሉንን ብንጥም የጠላትን ስራ እየሰራ እንደሆነ እወቅ። የእግዚአብሔር ስራና አላማ ግን የሰደቡንን መመረቅ የጣሉንን መቀበል ነው። አባቴ ነው ብለሽ ተቀብለሻል፣ የምርጫሽ ነው። እኔ ግን አባትነቱን አምኜ የምቀበልበት አቅም የለኝም። ለምን? አባቴ ስላልሆነ ነው። ከሱ መወለድን ትጠራጠራለህ? እርግጠኛ አይደለሁም። በደለኞችን በበደላቸው ስንከሳቸው ለተጨማሪ በደል እናዘጋጃቸዋለን፣ ልባቸውንም እናደነድራቸዋለን። ይቅር ስንላቸው ግን ክፉ ልባቸው ይነካል። እባክህን ሳምሶን፣ ሁሉንም መልካሙን መጥፎውን በህይወታችን አልፏል። አሁን ግን አሁን መልካሙን ክፉውን በህይወታችን አልፏል። ሁሉን ነገር ተቋቁመን ለዚህ በቃ ነው እግዚአብሔር ስላሻገረን። እሺ በለኝ። ለአንቺ እንደተመቸሽ አልኩሽ እኮ። ከእንግዲህ በኋላ ስለዚህ ነገር ለእኔ በቃ በፊት እንዳታወል። እሺ ግን አንድ ጥያቄ ልጠይቅህ። በወቅቱ በአባቢ ቦታ ብትሆን ምን አይነት ውሳኔ ትወስን ነበር? አላውቅም። አሁን አባቢም በወቅቱ ማድረግ የሚገባውን ነገር አድርጓል። አሁን ላይ ቁመህ ስታስበው ግን ስህተት ሊመስልህ ይችላል። ለውሳኔ ከመቸኮለ በፊት በደንብ ብታስብበት ጥሩ ነው። እሾህን በእሾህ ላይ ባትመልስ የተሻለ ይመስለኛል። ማሰብ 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 ቆይ እንዴት ተደርጎ ነው የሚታሰበው? ማሰብ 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 ወልዶ የትም ጥሎ ሄደ አባት ይባላል እንዴ? አባትነት እንዲህ ቀልድ ሆነ እንዴ? ካዲያ እንዴት አድርጌ ልቀበለው?
ማሰብ ትደኛለህ ወደን ልጅ እንዴት አርገን ማስበው እንዴት አርገስ ብቀበለው ሄሎ አቤት እግዚአብሔር ይመስገን አዎ ምን ወደች ነረደ እሺ እኔ እስተከበርኩት ለሶስት እንዴት አድርጌ ነው የምነግረው ምንድነው ማን ደውለው ለምን አትነግረኝም አባቢ ምን ሆነ ምንድነው አባከነ ተስደንቀኝ አባቢ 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 ምን ይወክራደት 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 ማታልቅሽ እስከዛሬ ለራሴ ኑሬአለ ካሁን በኋላ ግን መኖር ይሁላ ለእናንተ ይሆና እስከዛሬ ራሴን ህይወት ኖርኩ ካሁን በኋላ ግን ለእናንተ ህይወት እየነሰጣለሁ ልጆቼ እግዚአብሔርን አመስግኑ እስካሁን ያለው ነገር ሁሉ ታሪክ ሆኖ በፈጣሪ አልፋ ከዚህ በኋላ ግን ቤተሰባችንን ከጥላለን አሁን ተነሱና ለአምላካችን ምስጋና እናቅርብ ልጆች ሳምሰ በግልጽ ባናገር እንደማይሆን ነገርኩ ግን ማድረግ የሚገባኝ ነገር አድርጊ የእነነት ተቀበል ማድረግ ነበርኩ እና ስንታት ደውዬ አባቴ እንደሞተ አስነገርኩ ይቅር ባለኝ እግዚአብሔር ይቅር ይበል እግዚአብሔር ይቅር ይበል
ይቅር ባይ ነህና ይቅር ባይ ነህና የበደለውን ይቅር ባይ ነህና ይቅር ባይ ነህና የበደለውን ወስባት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር